ሰላም ለእናንተ ይሁን። እንደምን አረፈዳችሁ? በዚህ ማለዳ የምስራች አለን። ይህ የምስራች ደግሞ ሕይወት ስለሆነው ስለ ክርስቶስ ኢየሱስ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ እንዲህ ተብሎ ተጽፏል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። በእርሱ የሚያምን ሁሉ አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ አድራጎቱም እንዳይገለጥበት ወደ ብርሃን አይመጣም ይላል። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ወደዱ ይላል። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። ወገኖቼ ይህ በጣም የሚደንቅ የእግዚአብሔር ቃል ነው። ብርሃን ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ከላይ ከሰማያት ወርዶ በድንግል ማርያም ማኅፀን ውስጥ ተወልዶ ወደዚህ ምድር የመጣበት ትልቁ ዓላማ ለእኛ ለሰው ልጆች የዘላለም ሕይወትን ለመስጠት በሕይወታችን ያለውን ጨለማ ለማስወገድ ነው። መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ላይ እያንዳንዳችሁን ከክፉ መንገዳችሁ እየመለሰ ይባርካችሁ ዘንድ አለ እግዚአብሔር አምላክ አስቀድሞ ብላቴናውን ላከው ይላል። አያችሁ፣ እግዚአብሔር አምላክ ልጁን ክርስቶስ ኢየሱስን ወደ ምድር የላከበት ምክንያት ለምንድን ነው? የሰው ልጆችን ከክፉ ስራቸው፣ ከክፉ ተግባራቸው፣ ከክፉ ህይወታቸው እየመለሰ ይባርካቸው ዘንድ ነው። ምክንያቱም ሰው የእግዚአብሔርን በረከት፣ ሰው የእግዚአብሔርን በጎ ስጦታ ሊያገኝ የሚችለው አስቀድሞ ከክፉ ስራው ሲመለስ ነው። ስለዚህ የሰው ልጅ በራሱ ከክፉ ስራው መመለስ ስለማይችል እግዚአብሔር ለሰው ልጆች የመመለሻ መንገድን አዘጋጀ። ያም ደግሞ ማን ነው? ኢየሱስ ክርስቶስ ነው። ነገር ግን ኢየሱስ ክርስቶስ ከመጣ በኋላ ሰዎች ይላል ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። ብዙ ሰዎች ስለ ኢየሱስ ሲነገር ደስ አይላቸውም። ብዙ ሰዎች ስለ ኢየሱስ ሲሰበክ ይበሳጫሉ። ብዙ ሰዎች እውነት ሲናገራቸው ይቆጣሉ። ይሄ የምን ምልክት እንደሆነ ታውቃላችሁ? ሰው ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መውደዱ ነው የሚያሳየው። ግን አንድ ነገር ማወቅ አለብን። የእግዚአብሔርን በረከት፣ የእግዚአብሔርን በጎ ነገር ልናገኝ የምንችለው ከክፉ ነገራችን ስንመለስ ነው። ከክፉ መንገዳችን ደግሞ የሚመለሰን ማን ነው? ኢየሱስ ክርስቶስ ነው። ዛሬ ለእናንተ መልእክት አለን። ኢየሱስ ክርስቶስ ከክፉ መንገዳችሁ እየመለሰ የእግዚአብሔርን በረከት እንድትቀበሉ ስለ እናንተ ብሎ መጥቶ ደሙን አፍሷል። እሱን በማመን እሱን በመቀበል ከክፉ ስራችን ተመልሰን የዘላለም ሕይወትን ልንወርስ ከክፉ ስራችን ተመልሰን እግዚአብሔር አምላክ ያዘጋጀልን በጎ ነገር ልንወስድ ያስፈልጋል። ነገር ግን ይህንን እምቢ ካልን የእግዚአብሔር ፍርድ በእኛ ላይ ይሆናል። መጽሐፍ ቅዱሱ እንደሚናገረው ፍርዱም ይህ ነው አለ። ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ዛሬ ሰዎች ምን ማለት ነው? ከብርሃን ይልቅ ጨለማን ወደዱ ማለት ሰው ከመዝሙር ይልቅ ዘፈን ይወዳል። ሰው ከእግዚአብሔር ቃል ይልቅ ፊክሽን ይወዳል። ሰው እግዚአብሔርን ከመፍራት እግዚአብሔርን ከማምለክ ይልቅ ጥንቆላ ይወዳል፣ ሟርት ይወዳል። ሰው ከቅድስና ይልቅ እርኩሰትን፣ ዝሙትን፣ ጥፋትን ይወዳል። ሰው እግዚአብሔርን ፈርቶ በፍቅር በሰላም በደስታ ከመኖር ይልቅ ሰው ጸብን ይወዳል። ሰው ጥላቻን ይወዳል። ሰው ዘረኝነት ይወዳል። አያችሁ፣ ከብርሃን ይልቅ ጨለማን ወደዱ ማለት ይሄ ነው። ይሄ ደግሞ እግዚአብሔርን የማይፈሩ እግዚአብሔርን የማይወዱ እግዚአብሔርን ማምለክ የማይፈልጉ ሰዎች መገለጫቸው ነው። እስኪ ሰዎች ሆይ ልጠይቃችሁ፣ ራሳችሁን ይዩት። በእውነት እናንተ ከብርሃን ይልቅ ጨለማን ነው የምትወዱት ወይስ ከጨለማ ይልቅ ብርሃን ነው የምትወዱት? ሁሉም ሰው ራሱን ሊጠይቅ እፈልጋለሁ። ዛሬ ቆም ብላችሁ ራሳችሁን ተመልከቱ። ከብርሃን ይልቅ ጨለማን ወደዱ ማለት ሰው ከቅድስና ይልቅ እርኩሰትን ከወደደ፣ ሰው ከመዝሙር ይልቅ ዘፈንን ከወደደ፣ ሰው ከፍቅር ይልቅ ጥላቻን ከወደደ፣ ሰው ከአብሮነት ከአንድነት ይልቅ መለያየትን መከፋፈልን ከወደደ፣ ሰው እግዚአብሔርን ከማምለክ እግዚአብሔርን ከመከተል ይልቅ ጥንቆላውን፣ ሟርቱን፣ ክፋቱን፣ አመፃውን ከወደደ ያ ሰው ከብርሃን ይልቅ ጨለማን ወዷል ማለት ነው። ከብርሃን ይልቅ ጨለማን የሚወዱ ሰዎች ደግሞ ተፈርዶባቸዋል። ከብርሃን ይልቅ ጨለማን የወደዱ ሰዎች ደግሞ የዘላለምን ሞት ይሞታሉ። እስኪ እኔ ልጠይቃችሁ፣ ሁላችሁም በያላችሁበት ለእኔ ምላሽን ባትሰጡ ባላችሁበት ለራሳችሁና ለእግዚአብሔር ምላሽን ስጡ። በእውነት ከብርሃን ይልቅ ጨለማን ትወዳላችሁ ወይስ ከጨለማ ይልቅ ብርሃንን ትወዳላችሁ?
ከብርሃን ይልቅ ጨለማን የምትወዱ ከሆነ በእርግጥ እንደተፈረደባችሁ ማወቅ አለባችሁ። ንስሐ ገብታችሁ ወደ እግዚአብሔር ልትመለሱ ያስፈልጋል። ነገር ግን ከጨለማ ይልቅ ብርሃንን ከሆነ የምትወዱት እናንተ በእውነት የእግዚአብሔርን መንግሥት ትወርሳላችሁ። አሁንም ለእናንተ መናገር እፈልጋለሁ፣ ከብርሃን ይልቅ ጨለማን የሚወዱ ሰዎች የዘላለም ሞት ይሞታሉ። ከብርሃን ይልቅ ጨለማን የሚወዱ ሰዎች የእግዚአብሔርን መንግሥት አይወርሱ። ከብርሃን ይልቅ ጨለማን የሚወዱ ሰዎች የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ በእነሱ ላይ ይሆናል። አሁንም ደግሜ ማሳሰብ እወዳለሁ። ከብርሃን ይልቅ ጨለማን ማለት ከመዝሙር ይልቅ ዘፈንን የሚወድ እግዚአብሔርን ከማፍረት እግዚአብሔርን ከማምለክ ይልቅ ጥንቆላን የሚወድ ሙሀርትን የሚወድ ክፋትን የሚወድ ከቅድስና እግዚአብሔርን ከመፍራት ይልቅ እርኩሰትን፣ አመፃን፣ ኃጢአትን የሚወድ ከፍቅር፣ ከአንድነት፣ ከሰላም፣ ከአብሮነት ይልቅ ጥላቻን፣ ዘረኝነትን፣ መከፋፈልን፣ መለየትን የሚወድ ሰው ይሄ የተፈረደበት ሰው ነው። በእንደዚህ አይነት ሁኔታ የሚኖር ሰው የዘላለም ሕይወት ሊኖረው አይችልም። በእንደዚህ አይነት ሁኔታ የሚኖር ሰው መንግሥተ ሰማያት ሊገባ አይችልም። አንዳንድ ሰው እኔ ሃይማኖት አለኝ ይላል። አንዳንድ ሰው እኔ እውቀት አለኝ ይላል። አንዳንድ ሰው እኔ ብዙ ነገሮችን አውቃለሁ ይላል። ነገር ግን እስቲል ከጨለማ ከብርሃን ይልቅ ጨለማን ነው የሚወደው። ወገኖቼ ሃይማኖተኛ ሆናችሁ ከብርሃን ይልቅ ጨለማን የምትወዱ ከሆነ የዘላለም ሕይወት የላችሁ። እውቀት ኖሯችሁ ከብርሃን ይልቅ ጨለማን የምትወዱ ከሆነ የዘላለም ሕይወት የላችሁ። ገንዘብ ኖሯችሁ ከብርሃን ይልቅ ጨለማን የምትወዱ ከሆነ የዘላለም ሕይወት የላችሁ። ዛሬ ሁሉም ሰው ራሱን ሊፈተሽ ይፈልጋል። ዛሬ ሁሉም ሰው ራሱን ሊጠይቅ ይፈልጋል። ምንድነው አንተ የምትወደው? ምንድነው አንቺ የምትወጂው? ለዚህ ነው ብዙ ሰዎች ያስታውቃሉ። ከብርሃን ይልቅ ጨለማን መወደዳቸው ማሳያ እውነት ሲነገር አይፈልጉም። እውነት ሲሰበክ አይፈልጉም። ተመለሱ ሲባል ሰው አይፈልግም። ንስሐ ግቡ ሲባል ሰው አይፈልግም። ኢየሱስ ክርስቶስ ያድናል፣ መዳን በክርስቶስ ነው ሲባል ሰው መስማት አይፈልግም። ይሄ የምን ማሳያ ነው? የሰው ልጅ ከብርሃን ይልቅ ጨለማን መውደዱ ነው። ከእግዚአብሔር ይልቅ የሰው ልጅ ሰይጣንን መውደዱ ነው። ከመንግሥተ ሰማያት ይልቅ የሰው ልጅ ምድርን መውደዱ ነው። ከሰማያዊ ነገር ይልቅ የሰው ልጅ ጠፊ፣ አላፊ፣ ረጋፊ የሆነውን ምድራዊ ነገር መውደዱ ነው። ይሄ ደግሞ የዘላለምን ሞት ያመጣል። ይሄ ደግሞ ከእግዚአብሔር መንግሥት ያጎላል። ዛሬ በዚህ አካባቢ ያላችሁ ምናልባት በስራ ላይ እንዲሁም በቤታችሁ አርፋችሁ ተኝታችሁ ሻይ ቡናም እያላችሁ ያላችሁ እየሰማችሁ እንደሆነ አውቃለሁ። በእውነት ራሳችሁን ጠይቁ። እኛ ሃይማኖት ቀይሩ እያለ እየሰበክን አይደለም። እግዚአብሔርን ፍሩ ነው። እግዚአብሔርን ውደዱ ነው። ከእግዚአብሔር ጋር ተስማሙ ነው። ንስሐ ግቡ ነው። ያለነው በመጨረሻ ዘመን ላይ ነው ያለነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ከዚህ ቀደም ከ2000 ዓመት በፊት የመጣው የሰውን ልጅ ኃጢአት ዋጋ ለመክፈል ነው። መጥቶ ስለኛ ኃጢአት ስለኛ ብለን ለመተላለፍ እኛ በሰረቅ ነው እኛ ባጠፋ ነው የሰው ልጅ በሰራው ኃጢአት እሱ ግን ደሙን አፍሶ ያንን ከፈለ። አሁን ግን ድጋሚ የሚመጣው በእርሱ ባመኑትና ባላመኑት መካከል ሊፈርድ ነው። እውነት ክርስቶስ ኢየሱስ ሲመጣ በፍርድ ወንበር ፊት ስትቀርብ ምን አይነት ምላሽ ትሰጥ ይሆን? ምን አይነት ምላሽ ሰጭ ይሆን? ስለ አንተ ሞቼ ነበር፣ ስለ አንቺ ሞቼ ነበር፣ የኃጢአት ዋጋችሁን ከፍዬላችሁ ነበር። በበደላችሁና በኃጢአታችሁ ምክንያት ሙታን በነበራችሁበት ሰዓት እኔ እናንተን ለማዳን ስለ እናንተ ደሜን አፍስሼላችሁ ነበር፣ ስለ እናንተ ራሴን ሰውቼ ነበር። እንዲያስ እናንተ ምን አረጋችሁ ብሎ ሲጠይቅ ምን አይነት ምላሽ ነው የምትሰጠው? ኢየሱስ ከኛ የሚፈልገው አንድ ነገር ነው። በእርሱ አምነን የዘላለም ሕይወት እንዲኖረን ነው። እርሱን የሕይወታችን ጌታና ዳኛ አድርገን ተቀብለን ከፍርድ እንድናመልጥ ነው። ትእዛዙ ከባድ አይደለም። በእርሱ ታምኑ ዘንድ ለመጽሐፍ ቅዱስ ሲናገር፣ ስንት ሰው ዛሬ በክርስቶስ ኢየሱስ ያምናል? ስንት ሰው ዛሬ ክርስቶስ ኢየሱስን በሕይወቱ ላይ ጌታ አድርጎ ሾሟል? ወገኖቼ ነግራችኋለሁ፣ የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። በእርሱ የሚያምን የዘላለም ሕይወት አለው ይላል። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ወገኖቼ ከተፈረደብን የዘላለም ሞት ፍርድ ማምለጫው እውቀት አይደለም፣ ገንዘብ አይደለም፣ ስልጣን አይደለም፣ ሃይማኖት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። ሰዎች ይላል ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። ዛሬ አንተ ምንድን ነው የምትወደው? ዛሬ አንቺ ምንድን ነው የምትወጂው? ዛሬ እኔና እናንተ ምንድን ነው የምንወደው? ከብርሃን ይልቅ ጨለማን የሚወድ ሰው የዘላለም ሞት ይሞታል። ከብርሃን ይልቅ ጨለማን የሚወድ ሰው የዘላለም ፍርድ ይፈረድበታል። ስለዚህ የሞተልንን ጌታ በመውደድ እውነትን በመውደድ ቅድስናን በመውደድ እግዚአብሔርን መፍራትን በመውደድ የዘላለም ሕይወትን እንድንወርስ ይህንን የምስራች እነግራችኋለን። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ
ያነጻል። መጽሐፍ ቅዱስ እንደከሚያነብላችኋለሁ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዶአልና። እግዚአብሔር ልጁን ወደ ዓለም ሸላከው በዓለም ለመፍረድ ሳይሆን ዓለምን በርሱ ለማዳን ነው ይላል። በርሱ የሚያምን ሁሉ አይፈረድበትም፣ በርሱ የማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ አሁንም ተፈርዶበታል። ፍርዱም ይላል ፍርዱም ይህ ነው፣ ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ሰዎች ግን ይላል ሥራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። ብርሃን ምን አለ? ወደ ዓለም መጣ። ክርስቶስ ብርሃን ነው። ፈውስ ወደ ዓለም መጣ። ክርስቶስ ፈውስ ነው። ሰላም ወደ ዓለም መጣ። ክርስቶስ ሰላም ነው። ሕይወት ወደ ዓለም መጣ። ክርስቶስ ኢየሱስ ሕይወት ነው። ነገር ግን ሰዎች ሥራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ወደዱ። ወገኖች እስኪ ልጠይቃችሁ፣ መቼም ሁላችን አይምሮ አለን፣ እናስባለን፣ እናስተውላለን። ሲመሽና ሲነጋ ያለው ልዩነት እኮ በደንብ አድርገን እናውቃለን። በጨለማ ከመመላለስና በብርሃን ከመመላለስ የትኛው ደስ ይላል? የትኛው ነው የሚመረጠው? ብዙ ሰው ሲመሽ ደስ የማይለው ሰው አለ። ሲመሽ እንደ ልብ መራመድ አይቻልም። ሲመሽ እንደ ልብ ማንበብ አይቻልም። ሲመሽ ለአደጋ መጋለጥ አለ። በብርሃን ግን እንደ ልባችን እንወጣለን፣ እንደ ልባችን እንገባለን። ዛሬ እንኳን እኛ መተን እዚህ ጋር ቆመን ለእናንተ ይህን የምስራች የምናገረው ስለነጋ ነው፣ በማታ አልመጣንም። አይገርምም? ሰዎች ግን ከብርሃን ይልቅ ጨለማን ወደዱ። በምን አይነት አይምሮ ነው ሰው ከብርሃን ይልቅ ጨለማን የሚወደው? በምን አይነት አስተሳሰብ ነው የሰው ልጅ ከብርሃን ይልቅ ጨለማን የሚወደው? ከመብራት ይልቅ ጨለማን፣ ድቅድቅ ጨለማን እንዴት ሰው ይወዳል? ይሄ የእግዚአብሔርና የሰይጣን ምሳሌ ነው። እግዚአብሔር በብርሃን ነው የሚመሰለው፣ ሰይጣን ደግሞ በጨለማ ይመሰላል። ሰሚ ጆሮ ያለው ካለ ይስማ። እግዚአብሔር በምን ይመሰላል? በብርሃን ይመሰላል። ሰይጣን ደግሞ በጨለማ ነው የሚመሰለው። አይገርምም? የሰው ልጅ ከብርሃን ይልቅ ጨለማን ወደደ ሲል እኮ የሰው ልጅ ሳያውቀው ሃይማኖተኛ ነኝ እያለ ገንዘብ አለኝ እያለ እውቀት ስልጣን አለኝ እያለ የሰው ልጅ ለካ ሳያውቀው ከእግዚአብሔር ይልቅ ሰው ሰይጣንን ወዷል። በጣም ይደንቀኛል። ተሳዳቢዎች፣ ጥላቻ ያለባቸው፣ ክፋት ያለባቸው፣ አመፃ ያለባቸው፣ እርኩሰት ውስጥ ያሉ ሰዎች ሳያውቁት ለካ ሳያውቁት ከእግዚአብሔር ይልቅ ሰይጣንን ወደዋል ማለት ነው። ከመንግስተ ሰማያት ይልቅ ምድርን ወደዋል ማለት ነው። ይሄ ለሰው ልጅ ትልቅ ሞት ነው። ይሄ ለሰው ልጅ ትልቅ ውርደት ነው። ቆም ብለን እናስብ። ሁላችንም አይምሮ አለን። አብዛኞቻችን ከ18 ዓመት በላይ ነን። ማንም አይወስንልንም። ግራ ቀኝ አይተን መወሰን እንችላለን። እኛ ዛሬ ቆም ብላችሁ እንድታዩ ነው ይህን ምስራች የምነግራችሁ። ሰዎች ግን አለ ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። ከፍቅር ይልቅ ጸብን የሰው ልጅ የወደደበት ዘመን ላይ ያለ ነው። እግዚአብሔርን ከመፍራት ይልቅ የሰው ልጅ ኃጢአትን እንደ ልቡ የሚያደርግበት ዘመን ላይ ያለ ነው። እግዚአብሔርን ከማምለክ ይልቅ የሰው ልጅ ጥንቆላ ቤት፣ ሟርተኛ ቤት፣ ደጋሚ ቤት መሄድን፣ ሰይጣን ቤት መሄድን የወደደበት ዘመን ላይ ያለ ነው። የሰው ልጅ ቤተ ክርስቲያን ሄዶ በወጣትነቱ መጽሐፍ ቅዱስ እንደሚናገር በጉብዝና ወራት ፈጣሪን አስብ ስለሚል በጉብዝናው በወጣትነቱ ሰው እግዚአብሔርን ማምለክ እግዚአብሔርን ማገልገል ባለበት ጊዜ የሰው ልጅ ፓሪ ናይት ፓሪ እያለ ጭፈራ ቤት መሄድን የወደደበት ዘመን ላይ እኮ ነው ያለ ነው። ይሄ ነው ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ የሚለው። ሰው እኮ እግዚአብሔርን ከሚፈራ የእግዚአብሔርን ቃል ከሚበላ መጽሐፍ ቅዱስን ከሚማር ከሚጸልይ ከሚዘምር ይልቅ ቀኑንም ሙሉ ዘፈኑን እየሰማ መዋልን የመረጠበት ዘመን ላይ ያለ ነው። በተለያየ ሱስ ውስጥ ሆኖ መዋልን የመረጠበት ዘመን ላይ ያለ ነው። ቆም ብለን እናስብ፣ ቆም ብለን እናስተውል። ፍርዱም ይህ ነው ይላል። ብርሃን ወደ ዓለም መጣ፣ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ ይላል። አንተ ምንድን ነው የምትወደው? እኔና እናንተ ዛሬ ምንድን ነው የምንወደው? ቆም ብለን እናስብ ያስፈልጋል። ከብርሃን ይልቅ ጨለማን የሚወዱ ሰዎች የዘላለም ሞት ፍርድ ተፈርዶባቸዋል። ስለ ዘላለም ሞት ሲናገር በዚያ ትኑ አይሞትም፣ እሳቱም አይጠፋም፣ ለዘለዓለም ለቅሶና ጥርስ ማፋጨት ዋይታ ነው ይላል። ይህ ስፍራ አስቀድሞ የዘጋጀው ለሰይጣንና ለመላእክቱ ነው። ነገር ግን ሰይጣን ክፉ ስለሆነ፣ ሰይጣን አሳሳይ ስለሆነ ለእርሱና ለመላእክቱ የተዘጋጀለትን ይሄንን የስቃይ ስፍራ የሰው ልጆችን
ከእግዚአብሔር አምሳል የተፈጠረውን የሰው ልጅ እያሳተና እያሳሳተ ወደ ገሃነም ይዞ እየገባ ነው ያለው። ወንድሜ ለምን ትሸወዳለህ? እህቴ ለምን ትሸወጃለሽ? ከብርሃን ይልቅ ጨለማን ወደን፣ ከእግዚአብሔር ይልቅ ሰይጣንን አፍቅረን፣ ከመንግሥተ ሰማያት ይልቅ ምድርን ላይ ሙጥኝ ብለን ለምን ምን ቦታን? ኢየሱስ ክርስቶስ ሞቶልን ሳለ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ፍርድ ስፍራ ለምን እንሄዳለን? ቆም ብለን እናስብ። ኢየሱስ ክርስቶስ ያድናል። መንግሥተ ሰማያት ቀርቧል። ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። እንወዳችኋለን። እኛ ልንፈርድ አልመጣንም። ነገር ግን የሰው ልጅ እንዲያስተውል ይህንን የምሥራች ይህንን መልካም ዜና ሰምቶ የሰው ልጅ እንዲያስተውል ይህን የምሥራች ለመናገር መጥተናል። መንግሥተ ሰማያት ቀርቧል። ንስሐ ግቡ። እንወዳችኋለን። ምናልባት በዚህ ሰዓት መጸለይ የሚፈልግ ሰው፣ ንስሐ መግባት የሚፈልግ ሰው፣ ጥያቄ የሚያለው ሰው ሁለት ሶስት ደቂቃ እዚህ ጋር ስላለን መጥቶ ሊያናግረን ይችላል። ተባረኩ። እግዚአብሔር አምላክ ይባርካችሁ። አካባቢያችንን እግዚአብሔር ይባርክ። ኢትዮጵያን እግዚአብሔር ይባርክ። ብዙዎቿን እግዚአብሔር ይባርክ። መንግሥታችንን እግዚአብሔር ይባርክ። ከዚህ ባሻገር አስላችሁ ወደፊት መምጣት ከፈለጋችሁ አድራሻችን እዙ ነው፣ ይሁን በረኪና ፋብሪካ ጀርባ